እንኳን አለፈልኝ በስኪ ትንሽ አመት ያሳለፍኩት ስቃይ የስኪ መንገድ ላይ በፈልጋ ታጣኝ የማል በቀር የማል ዳኝ አርጌዋን ጥፍር ምርጫም ሱት ይደላል ችን ይረዳል ስንዳ ፈልገኛ ሁን ፈልገኝ ዛሬ ፈልገኝና እኔ መጣለሁ ጥይከኔ ነው አንተን ጠብቀኝ ገስር ሳጥኗል ቢያውኑ አሉ ዘመናይ ዘመናይ ተከታይ ተሰራው ይታደላ ታሪክ የምታይ ሰሩት የለም እኔም ከነሱ አልገኝ ነሱ አልያለሁት እኔ ከተራራው ነው ዝቅ ብላ ፈልገኝ ስንታ መጠበቋት የምን ክብር ነው አብቅቷል ሰዓት ተዘጋጅበት መጥቻለሁ ለወስዳት የድረሱን ገንዘብ አድርገው ለቀብር ስነስርዓት ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬ ዝናብ አደገኛ ዝናብ እየዘነበ ነው። ትንሽ ድምጼ እንግዲህ ላይሰማችሁ ይችላል። ኮሜንት ላይ በጠየቃችሁት መሰረት ሮባ ሊል ሮባና ቢግ ሮባ አልበም አውጥቷል እና ሊል ሮባ ለዛሬ ሊል ሮባን እንግዲህ እንደምንም ብዬ እንግዲህ ፒሲኤ በጣም ዝገት ነው ታውቃላችሁ፣ ግን እንደምንም ብዬ ለመስራት ሞክራለሁ። እንግዲህ ኔክስት ደግሞ ቢግ ሮባን እንሰራዋለን። እዚህ ጋር እንደምታዩት ሊል ሮባ ኮሜንቱን አጨናንቆታል። ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ያበረታቱ። ጋይሶች 8000 ገብተናል፣ በጣም እናመሰግናለን። ሌትስ ጎ ሊል ሮባ የራሴው አለቃ ይላል። እንግዲህ እዚህ ጋር የመጀመሪያው ያ የራሴው አለቃ አልቀበል ትዕዛዝ በፈለኩ ሰዓት በፈለኩ ጊዜ ወደ ስኬ መጓዝ አይመቼ ፊርማ ጥገኝነ ለራስ ይመስላል። ኦኬ በፈለኩት ቦታ በፈለኩት ጊዜ ወደ ስኬት መጓዝ የራሴ አለቃ አይመቼን ትዕዛዝ ተመችቶ ዳልጋቸው የተደላደለ ግን የለውም ትራስ የራሴው አለቃ አልቀበል ትዕዛዝ በፈለኩ ሰዓት በፈለኩ ጊዜ ወደ ስኬ መጓዝ አይመቼን ፊርማ ጥገኝነ ለራስ ይመስላል። አልጋቸው የተደላደለ ግን የለውም ትራስ አሙ ነበር በጠዋቱ ሳይገባው የሚያወራው መብዛቱ ቢሉንም አለዋለው ቀን ጠብቆ ላይቀር መጥፋቱ ያ ከወሬና ከዛቻው ይሻላል ዝም ብሎ መስራቱ ሲያመጣው ገደብ የለው እለፈው አሁን የታባቱ እየመጣ ነው ቀቀው መንገዱና ተዝጋው አባቱ ደብሮ ሐላቃለው የኔ ስራ እንዲመሰማቱ ያ ጆሮ ሚዞ ያልፋ ቢቱ እንትን ነው ግጥሙ አሪፍ ነው እንትኑ ምን ኢነርጂውናን አሪፍ ነው ግን ከቢቱ ጋር ይሄድ አይመስለኝም። የሆነ ቢቱ ማሲንቋ ምና ማስገባታቸው አሪፍ ነው ግን ይሆናላ በደንብ የሆነ ኮላ ማድረግ አልቻለም። ይሆነ እኔ እንጃ ብቻ የሆነ ከእንትኑ ጋር ሴንስ እየሰጠኝ አይደለም። በየክለብ በየሺሻ ቤቱ እንደሆንኩኝ አለቃው አስገርሞኛል መረሳቱ ወሬ ማያ ወሬ ነው አይቀየርም ወደ ገንዘብ ገንዘብ ስራ ነው እንጂ ከራስ አልፎ የሚሆነው ለቤተሰብ ከመናቅ በፊት እንጂ ማክበርና ስራዬ መገንዘብ ከሀገር አልፎ አለም የሰማኝ ጥበቤ የለው ገደብ። የራሴው አለቃ አልቀበል ትዕዛዝ በፈለኩ ሰዓት በፈለኩ ጊዜ ወደ ስኬ መጓዝ አይመቼን ፊርማ ጥገኝነ ለራስ ይመስላል አልጋቸው የተደላደለ ግን የለውም ትራስ። የራሴው አለቃ አልቀበል ትዕዛዝ በፈለኩ ሰዓት በፈለኩ ጊዜ ወደ ስኬ መጓዝ አይመቼን ፊርማ ጥገኝነ ለራስ ይመስላል አልጋቸው የተደላደለ ግን የለውም ትራስ። ቆይ ቆይ አትጠጋኝ ያንተ ሀሳብ ከሩቁ ገፋኝ ሁሉም ለራሱ አስመሳኝ ለጥቅም ሲል ሆኖ አልጨካኝ ህልም ነው ተባብሮ ማደጉ መንገዱ ተዘግቶ ከላይ መጥቻለሁ ላስከፍተው ሳይኖረ ሂሳቢው ስራዬ ገዳይ ሞልቷል ብዙ ተበዳይ ደልቶ ነደል የምንለዋይ በባለ ሀብቶች ተደብቆ የብዙ ሀንዳዎች ስቃይ ይሁናቸው ድምፄ ጠበቃ መፍትሄ ስጣቸው ከሰማኝ ሲፈጥረኝ አርጎኝ ሊብራ እኩልነቱ የሚያረካኝ አይተን ብዙ ለይተናል የሚጠቅመውን ከሚጎዳው ፍቅርን ብቻ ስለማስብ መልስ አልሰጥ እየዘነጋው። አረ በሰመ በጣም በቃ ግጥሙ እኮ ያበደ ነው። ፍሉ ያበደ ነው፣ ግጥሙ ያበደ ነው። ግን ከንትኑ ጋር ሊሄድልኝ አልቻለም። ሊል ሮባ ቢቱን ፎከስ አድርጋችሁ ብትሰሩት አሪፍ ነበረ። ፉክክሩን ያዘው ለራስ አቅምህን በኔ አትለካው ብሰራ ብለፋ ለራሴ ውንጂ ከውድድር ቁየ ከወጣ መንገዱን ሰጥቼ ከስር ለሚመጣው ፍላጎታቸውን እየተረዳው አደለው ከልካይ ስሜን ለተረዳው ገና ነው ይቀረኛ ላይ በቃኝ ከፍተው ገምተው ነበር እንዳቆም ብለውተው በየወሬያቸው ስሜን አስገብተው ዛሬ ላይ ተመኙ እንደኔ ለመሆን በራሳቸው ቀመር ከኋላ ቀርተው። የራሴ ዋለቃ አልቀበል ትዕዛዝ በፈለኩት ሰዓት በፈለኩት ጊዜ ወደ ስኬ መጓዝ አይመቼ ፊርማ ጥገኝነ ለራስ ይመስላል አልጋቸው የተደለ
ተደናደለ ግን የለውም ትራስ የለውም ትራስ የራሴ ዋለቃ የራሴ ዋለቃ አልቀበል ትዕዛዝ አልቀበል ትዕዛዝ በፈለኩ ሰዓት በፈለኩ ጊዜ ወደ ስኬ መጓዝ ስኬ መጓዝ አይመች ፊርማ አይመች ፊርማ ገኝን ለራስ ገኝን ለራስ ይመስላል አልጋቸው የተደናደለ ግን የለውም ትራስ የለውም ትራስ የራሴ ዋለቃ የራሴ ዋለቃ አሪፍ ነው። እንደነገርኳችሁ አሁን እዚህ ጋር አሪፍ ነው፣ ግጥሙ አሪፍ ነው፣ ፍሉ አሪፍ ነው፣ የሚያስተላልፈው ነገር አሪፍ ነው። ግን ቢቱ በቃ በደንብ ሊገጣጠምልኝ አልቻለም። እስቲ ኮሜንት ላይ አስቀምጡልኝ እናንተ። እሺ ቀጣዩ ደግሞ እንግዲህ ስትል ጠጋ ይላል። ስትል ጠጋ ሊለ ሮባ እንትና ታምራለች። ሲነቅለት ቦ ገባ ቀንግራ ይላዳሌዋ ከተለመደው ቦታ የእሱ አይነት በብዛ ገባ እኔም አይን ያላረፈ ለምርጫ ሆኑ ወገባ ለትዳር ሳሊዛት አንዷል በፈረቃ ይነጋል ስጠባ እቺናት እኔ ማረፊያ ስል ሌላኛዋ ደግሞ ትበልጣለች ግን ብታምር አይነፋ ሙዷ ገንዘብ በጣም ትወዳለች ያችኛዋ ወገቧ ፒስ ነው ከኔ ለመዋል ትዋሻለች ስለተገኘባት ፋውል በቀይ ካርት ትሰናበታለች ፈታብል ምሽቱ ሳይነጋ ስትነሳ ትላለች ጠጋ ከሩቅ ያየኋት ራሷ ነች በክለብ መብራት ውስጥ ደምቃ ትመጣለች ጫው ፈልጋ ስራዋ የእሳት አደጋ ያስፈልጋታል ማብረጃ ፈገግ እያለች ስትል ጠጋ ሲነቅለ ችቦ ገባ ቀንግራ ይላላሌዋ ከተለመደው ቦታ የእሱ አይነት በብዛ ገባ እኔም አይን ያላረፈም ለምርጫ ሆኑ ወገባ ለትዳር ሳሊዛት አንዷል በፈረቃ ይነጋል ስጠባ ስታረገው ቀኝ ስታረገው ግራ አረገቻቸው ደንባራ እያስወጣች በስረራ የለም ሴት እሷ ማይፈራ በየቦታው ይጠራል ስሟ ብርሃን ነች ግን በጨለማ ልክ ሲመሻሽ ትመጣለች ያቋታል ሙሉ ገተማ አረማመድ አለባበሷ ተፈዋ ላይ ነው ቀሚሷ ጠይም ነች ልዩ ሀበሻ አይኖርም እሷን የረሳ ፈላጊዋ ምንም ቢበዛ ሆናለች የኔ ቸከሷ ግን ባገኘባት ምንም ጥፋት ቀይ ካርድ እንዳይረሳ ሲነቅለች ቦ ገባ ቀንግራ ይላዳሌዋ ከተለመደው ቦታ የእሱ አይነት በብዛ ገባ እኔም አይን ያላረፈ ለምርጫ ሆኑ ወገባ ለትዳር ሳሊዛት አንዷል በፈረቃ ይነጋል ሲጠባ ስትል ጠጋ። እሺ ስትል ጠጋ ምንም አይልም። እስቲ ሀምራዊ ፊውቸሪንግ ዴቫ ፒጂ አንድ ይሄ ቢት የተሰረቀበት ቀይረውት ማን ይመጣል ሰው ይከብዳል ሀምራዊነቷ ታሪክ ይለውጣል ማን ይመጣል ሰው ይከብዳል ሀምራዊነቷ ታሪክ ይለውጣል ቶዶ አልቀለሃ ገብቶ መጥቶ አልዘቱ እስከቶ ይበቃል ድምፆ ሆኖ ባዶ ሲያልፍ በጆሮ ከሆነ ይሄ ምን ኦኬ ሀምራዊ ሀይቀር ማስጠንቀቂያ መልክቴን ጨምሮ ፈልጊው መጣዊ ልዘዋው ልክ እንደ ድሮ ለከፍታቸው መረጡ ሆኜ መሰላል ግን የረሱት አንድ ነገር እሱም ይፈላል ጥቅም ፈልጉ ለመጣ ክፋት ይቀጥላል ጥያቄ ጠይቁ ለመልሱ ለምን ይቸኩላል አቃለ ወርቅና ዝንብታ ፈልገ በውስጥ ለመያዝ እንዴት አስሎኝ ዝም ልበል የእኔ ቃላቶች ሆነው አልማዝ ዘነበ ብዬ ማልጠለል ባሰረውበት የሰው ዳስ ይሻላል የተንከራተተው ቁጭ ብሎ በሰው ሙድ ከመያዝ ፍቅር እንደዋሩ በልመና ለከዳም ለባንዳ ያየው ምረቱ ይሰራ ለቤቱ ዋር ከቆፍራ እኔ እኮ አልፈርድም ስራዬ መግደል ነው የሰራ ይጠየቅ እኔ ብቻ መላክ ደሞ እንደደረስክ ዘመን እመጣለሁ ይናፍቃል እንጂ ረፍትና ታገኛት ፈልገኝ አሁን ፈልገኝ ዛሬ ፈልገኝና እኔ እመጣለሁ ጥይቅ ከእኔ ነው አንተብ ሌላ ታሪክ ዴቭ ፒጂ በጣም የሆነ ፍሉ አምናን ደስ ይላል አገባባው እዚህ ጋር መላክ ደሞ እንደደረስክ ዘመን እመጣለሁ ይናፍቃል እንጂ ረፍትና ታገኛት ፈልገኝ አሁን ፈልገኝ ዛሬ ፈልገኝና እኔ እመጣለሁ ጥይቅ ከእኔ ነው አንተም ጠብቀኝ ገዝተህ ሳጥኗን ቢያውኑ ወሬ ስናሳ አንተም ጠብቀኝ ጥይት ከእኔ ነው ገዝተህ ሳጥኗን
አያቾ ተኩሰን እንጂ አልበን ተጓሯል የምትጠብቀው ፍቃዱን ከሱ ዘንጀቱን ከዛየላካ ማን ይመጣ ስሜ ከብዳ አምራው ይመጣ አኪለውጣ ማን ይመጣ ስሜ ከብዳ ወደ ሙድሽ ነው አኪለውጣ ማን ይመጣ ስሜ ከብዳ አምራው ይመጣ አኪለውጣ ሐምራዊ እንግዲህ እስካሁን 3 ትራኮች አይተናል። የመጀመሪያው ቢቱ አልተመቸኝም ግጥሙና ፍሎው አሪፍ ነው። ሁለተኛው ተውትሱን ሶስተኛው አሪፍ ወደ አሪፍ እየገባን ነው። አሁን ሶስተኛው ተመችቶኛል። እስቲ ወደ አራተኛው ነው። አራተኛው ደግሞ መክሊት አለኝ። እሺ ያ መሱን የማናልፈው ሀሳቤን ሳልጽፈው እሱ ይሁን ካሉ ለእኔ አይጠሉኝም ተልፈው ሁሌ እንዳልኩ ይረጋ ችኮላን አላቀው ከመድረኩ በታች አይደል ለእኔ የተጻፈው አይመቼ እንደሰው በማስጨነቅ ተሳትፈው ሲደክ መጠበቀው አይቀር መጣላቸው ጠልፈው አሉ ዘመናት እሱ ተከታይ የሰራው ብቻ አይደለም ለታሪክ የምታይ። ይሄ አበደ ነው። በቃ ከአጀማመር አበደ ነው። ተመችቶኛል። ግጥሙም አሪፍ ነው፣ ፍሎውም አሪፍ ነው፣ ቢቱም አሪፍ ነው። አሉኝ ተከታይ ቲክቶክ ላይ ሰሞት መስል ዘመናት ተከታይ ተሰራው ብቻ አይደለም ለታሪክ የምታይ ከርካይ ህልሜ ቢያለፋኝ ሳይሰራ ለፌላሉ ግን አሉኝ ብዙማይ ሁሌ እንደምለው አደለው ጨካኝ ከዋል ካብረኸኝ ወንድሜ ብለህ ጥራኝ የመጀመሪያዬ ነው አለች አትንካኝ ቺኳ ቀልደኛ ነች በጣም በሀሳብ ስባኝ በእንጂ ረጋ ምንድነው ደጋ አርያዎቼ ናቸው አቤልን በረካ አትፈታተኑኝ እኔ አልወድም በቃ ሲሏት ወዴ ገባች እዙ ቀረች ተልካ መች ከምንተው ነበር እኔ እንደምመጣ ድንገተኛው ጥበብ ሻቅ ያዘለቁታ የታዘለቅ እኔ ከሰሙ መረጣ ያልታሰበው ደርሶ ወርቁን እየፈታ ምንድን ነው ይሄን ያለ መቆየት? 2 hours later አሉኝ ዘመናት ተከታይ ተሰራው ብቻ አይደለም ለታሪክ የምታይ የምትኖር ከርካይ ህልሜ ቢያለፋኝ ሳይሰራ ለፌላሉ ግን አሉኝ ብዙማኝ ሁሌ እንደምለው አደለው ጨካኝ ከዋል ካብረኸኝ ወንድሜ ብለህ ጥራኝ የመጀመሪያዬ ነው አለች አትንካኝ ቺኳ ቀልደኛ ነች በጣም በሀሳብ ስትዋኝ አሉኝ ዘመናት ተከታይ ተሰራው ብቻ አይደለም ለታሪክ የምታይ የምትኖር ከርካይ ህልሜ ቢያለፋኝ ሳይሰራ ለፌላሉ ግን አሉኝ ብዙማኝ ሁሌ እንደምለው አደለው ጨካኝ ከዋል ካብረኸኝ ወንድሜ ብለህ ጥራኝ የመጀመሪያዬ ነው አለች አትንካኝ ቺኳ ቀልደኛ ነች በጣም በሀሳብ ስትዋኝ አሉኝ ተከታይ አሪፍ ነው። ተመችቶኛል። የሆነ ኦልድ ስኩል ነው ቤቱ ምናምን ነገር ከቦታው እስቲ ከቦታው ላይ ነኝ ነው ያ ሮባ ሊያውም ትንሹ ከቦታው ነኝ አትይኝ ወደ ታች ለአዲስ መንገድ ሆኜ በሩን ከፋች ተኝታ ነበር መነው አሁን ነቃች ተከፍታው መስሏት አልጠፋ አንቺ ሙዚቃ አንቺ ጥበብ ነይ ይዤሽ ልውጣ ከሀገር ሁሌ እያስቀሩ ምንድን ነው ቆይ አሁን አንቺ ሙዚቃ አንቺ ጥበብ የሆነ አላ ከቦታው ላይ ነኝ ሲል አሪፍ ነበር እዚህ ጋር ስሙት ከዛ ወዲያው ተቀየረ ታ ነበር መነው አሁን ነቃች ተከፍታው መስሏት አልጠፋ አንቺ ሙዚቃ አንቺ ጥበብ ነይ ይዤሽ ልውጣ ከሀገር ሁሌ እያስቀሩሽ ሰጥቶ ገደብ መስሏቸው ቃላት መደርደር ቃላትሽ ልዩ ነው አማርኛ ከኢትዮጵያ ሊያውም ተሸገር እውን ይሆናል በቅርብ ዓመታት ዓለም ላይ ስንሽከረከር ከላይ ያሰሩሽ የያዙት ቦታ አያውቁም ጭራሽ ቁም ነገር በትንሽ መላ በትንሽ ሀሳብ ስራቸው ጉዞ ማሳጠር እንዳፈርጅብኝ እንዳልወቀስ እቆማለሁ ለመመስከር እንዳይመስላችሁ ልቦለድ ተረት ጀምሬያለሁ ቃል መተግበር ከቦታው ነኝ አትይኝ ወደ ታች ለአዲስ መንገድ ሆኜ በሩን ከፋች ተኝታ ነበር መነው አሁን ነቃች ከከፍታው መስሏት አልጠፋች በእውነት ቃላት
ማድር የሰው አልነካም የኔ ስላለኝ የኔ ስልጋና ከሩቁ ዋይቶ የትም አይደርስም ብሎ ለሳለኝ ትኩረት ማጡ የሚሰሩት የለም እኔም ከነሱ አልገኝ እነሱ ያለሁት እኔ ከተራራው ነው ዝቅ ብላ አትፈልገኝ ምልክባችሁ ያለሁት እኔ ከተራራው ነው ዝቅ ብላ አትፈልገኝ እዚህ ጋር እያበደ ነው ልገኝ ነሷል ያለሁት እኔ ከተራራው ነው ዝቅ ብላ አትፈልገኝ ምልክባችሁ ቃላት አይደለም ጠላ ነው የሚሸኝ እስከፈለግከው ያማረ ቦታ ትለዋል አርሰኝ እንደተነሳው እጠልያለሁ ብዬ ቀኛውለኝ ስለሚያምርብን መተሳሰብ ፍቅር ያስተምረኝ አውነኛት ይወደታች ያዲስ መንገድ ሆኜ በሩን ከፋች ተኝታ ነበር መነው አሁን ነቃች ከከፍታው መስሏት አልጠፋች ከቦታው ነኛት ይወደታች ያዲስ መንገድ ሆኜ በሩን ከፋች ተኝታ ነበር መነው አሁን ነቃች ከከፍታው መስሏት አልጠፋች ከዚህ በኋላ ቢት ነው ማለት ነው ያለው እሺ ከቦታው አሪፍ ነው እሺ አንዱ ካንዱ ከቢግ ዋን ጋር ነው እንግዲህ ይሄ አሪፍ በቃ አሪፍ ይሆናል ብዬ አስባለሁ አመት ያሳለፍኩት ስቃይ የስኬ መንገድ ላይ ብፈልግ አታጣኝ የማልበገር የማልዳኝ አርጌዋን ጥፍር ምርጫም ሱቅ ይወደላል እንጂ የሚረዳኝ እንዳለፈውን የተበዳኝ ኧረ በሰማም እዚህ ጋር ሌላ ታሪክ በቃ እስካሁን ከሰሟቸው ስራኮች ይሄ አብዷል በጣም ሁሉም ያበዱ ናቸው ግን ይሄ ተለየብኝ በቃ የቻለው ትንሽ ካረፈ በእኔ ከወረቀቱ ላይ እንኳን አለፈልኝ በዚህ ትንሽ አመት ያሳለፍኩት ስቃይ የስኬ መንገድ ላይ ብፈልግ አታጣኝ የማልበገር የማልዳኝ አርጌዋን ጥፍር ምርጫም ሱቅ ይወደላል እንጂ የሚረዳኝ እንዳለፈውን የተበዳኝ የስኬ ጫፍ እየተጠጋኝ የነገው ተስፋ አያስተኛኝ ሰራ ስለፋ ቀኑ አይበቃኝ ይሁን ብላ አያቴ መርቃኝ ስለማገኘው ነው እንጂ የሚያለፋኝ ሴት አይደለም ስራው ነው የሚያረቃኝ በነገው እንጂ በዛሬው አትረካኝ ትመቸኛለህ አለሽ ተጠግታኝ ሁሉ ሞልቶ ተለውጭ ስታይ ፈለቀሽ ከኔ ስሮን አልትታይ አንዱ ካንዱ መብላ ለምዶ ያራዳ ልጅ አያት ፍርቶ ከሌሎ ላይ ቀንሶ ሰጥቶ ለሰው ይኖራል የራሱን ትቶ አንዱ ካንዱ መብላ ለምዶ ያራዳ ልጅ አያት ፍርቶ ከሌሎ ላይ ቀንሶ ሰጥቶ ለሰው ይኖራል የራሱን ትቶ አንዳንዱ መብላት ደምዶ ያራዳ ልጅ አያት ፍርቶ ከሌለው ላይ ቀንሶ ሰጥቶ ለሰው ይኖራል የራሱን ትቶ አንዱ ካንዱ መብላት ለምዶ ይሄ በጣም ያበደ ነው።
ቢቱም ያበደ ነው፣ ፍሎም ያበደ ነው። የሆነ ሰዓትማ በቃ የሌለ አስቀውጠን። እሺ የመጨረሻው ከዴቫ ፒጂ ጋር ነው ይሄኛው። ነይ እና ይላል ነይ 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 ና ነፍሴ የማይችል ካላንቺማ ብፈልገው እኔ ፍቅሯን እንዳገኘው ከኔ ልቧን ነይ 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 ና መቼ ጠፋል ከኔ ደስታ አንቺን እያልኩ ለእኔ ብቻ መቼም አልፈቅድሽ ሌላ ትመጣለች እያል ስንት ዓመት ጠበኳት የምን ክብር ነው አብቅቷል ሰዓት ተዘጋጅበት መጥቻለሁ ልወስዳት የድግሱን ገንዘብ አድርገው ለቀብር ስነ ስርዓት ይሄ እንዳይፍ የድግሱን ገንዘብ አድርገው ለቀብር ስነ ስርዓት። ሌላ ታሪክ ውስጥ እየገባች ነው። መጣለች እያል ስንት ዓመት ጠበኳት የምን ክብር ነው አብቅቷል ሰዓት ተዘጋጅበት መጥቻለሁ ልወስዳት የድግሱን ገንዘብ አድርገው ለቀብር ስነ ስርዓት። ይህ እንዳይፈጠር ብዬ ስንት ዓመት ነገርኳት መጣሉ ስላሜን አሉ መስሏቸው ምርቃት ጥሪውም ደርሶኛል ተዘጋጁ በንቃት ለሚዘንበው ጥይት ተጠያቂ ዋንድ ወጣት የፈጠውሽን ፍቅር ባስበው አይደለም ሁኜ እኔ ጥሩ ሰው አይደል ፈልጌ አይደለም ወድጄው ብቻንሽ ይላል አዲስ አመል የማላቀው ነበርኩኝ ሰላም እያለሁኝ ብቸኛ ሁሉንም በኃይል የማላስብ ለሌላ አንቺ ከመጣሽ ሆኛለሁ ዝምተኛ እንዲሁም ፈራው ምንም ሳይኖር ሚያስፈራ ሁሉም ቢሆን ቤቴ ተላምቼዋለሁ ባንቺን ለመጣ ድርድር የለልካለሁ አይሆንም የሰው ህይወት ለእኔ መልክት ያለሁ ተናግር ያለሁ ሁሉ በቃሌ ነው ያለሁ የለበት አምላክ እንደዚህ ግን እንዲሰማ ታይጠበቅ ከኔ ለጥፋት እጅ ማንሳት ሁሉም በሰባት መልኮቱ ነው ውሳት ልትል ለጠራት እምቢ ማንም ላይ ደፍራ ነይ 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 ና ነፍሴ የማይችል ካላንቺማ ብፈልገው እኔ ፍቅሯን እንዳገኘው ከኔ ልቧን ነይ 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 ነይና መቼ ጠፋል ከኔ ደስታ አንቺን እያልኩ ለኔ ብቻ መቼም አልፈልግሽ ሌላ ነጭ በነጭ በጠዋት ለብሰዋል ይሸኟት እንደማይሆን ነግሪያት ነጠላ ስቅስቅ ያስለበስኳት የቱ ሰው ነው የቱ ጀግና የኔን ርስ ከእጅ የሚበላ ይሄ ድፍረት ይህ ሙከራ ያስኮርሷል ባሩ በቀላ በቀላ ስቅላ በቀላ በቀላ ባሩ በቀላ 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 ይጠፋል ከኔ ደስታ አንቺን እያልኩ ለኔ ብቻ መቼም አልፈቅድሽ ሌላ። ወደ ሬቲንግ እንግዲህ ስንሄድ በአጠቃላይ ለእነዚህ ትራኮች እኔ ቢቶቹ ተመችቶኛል፣ ፍሎዎቹ ተመችቶኛል፣ አንዳንድ ቦታ ያልተመቹኛሉ፣ ግጥሞቹ አሪፍ ናቸው። በአጠቃላይ እኔ ከአስር ዘጠኝ ሰጥቼዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።